ሰላም ጤና ይስጥልኝ ውድ የተከበራችሁ ዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ Subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው የዮሴፍ ችሎታን ለመጨመርና በአጠቃላይ በጥንዶች መካከል ተወዳጅነትን ለመጎናጸፍ ቁልፍ መፍትሄዎች ምን ምን ናቸው የሚለውን አብረን የምናይ ሲሆን እስከመጨረሻው አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ። ዛሬ እንግዲህ የመቆም ችግር እንዲሁም ተሎ የመርከስ ችግር በሚያጋጥመን ጊዜ ምን አይነት መፍትሄዎችን ብንወስድ የተሻለ ፐርፎርም እናደርጋለን የሚለውን ነገር ይዘንላችሁ ቀርበናል። የዮሴፍ ችግር የምንለው በሁለቱም ጥንዶች ወይም ደግሞ በወንድየው ወይም በሴቷ መቆየት የሚገባቸውን ታይም ሳይቆዩ ሲቀሩ የሚፈጠር ችግር ነው ማለት ነው። ተሎ የመርከስ ችግር የምንለው ወንድየው በአንድ ደቂቃ ውስጥ የሚረካ ከሆነ ወይም የወንድ የዘር ፍሬውን በአንድ ደቂቃ ውስጥ የሚለቅ ከሆነ ተሎ የመርከስ ችግር አለ ብለን እናወራለን። አጠቃላይ የዮሴፍን ጥንካሬያችን የሚጨምሩ እንዲሁም የስንፈተ ዮሴፍን ችግር የመቆም ችግር ሊሆን ይችላል፣ ተሎ የመርከስ ችግር ይችላል የሚከላከሉ ነገሮችን ዛሬ እናያለን ማለት ነው። የመጀመሪያው የሚሆነው እንግዲህ ጭንቀትን መቆጣጠርና ማስወገድ ይሆናል። ወንዶቹ የመጀመሪያ ወይም ሁለተኛው ሊሆን ይችላል ግንኙነት በሚያደርጉበት ጊዜ ተሎ የመርከስ ችግር በሚያጋጥማቸው ጊዜ በሚቀጥለው ጊዜ ይፈራሉ ማለት ነው። ወሲብ አጋሪ ንቀት ሊደርስብኝ ይችላል፣ ይህ ተወዳጅነቴን ይቀንሰዋል በሚል የመፍራት ባህሪ ይኖራል። ግንኙነት ሊያደርጉ በሚፈልጉበት ጊዜ ጭንቀትን ይጨምራሉ ማለት ነው። ጭንቀት ደግሞ በራሱ የብልት የመቆምን ሁኔታ አስቸጋሪ ያደርገዋል ማለት ነው። ስለዚህ እንግዲህ ምን ያስፈልጋል ማለት ነው? ጭንቀትን ማስወገድ ያስፈልጋል። ጭንቀትን ብዙ ጊዜ ለማስወገድ ጭንቀቱ ከፍተኛ ከሆነ መታከም ያስፈልጋል። ቀለል ያለ ጭንቀት ከሆነ ግን የአካል ብቃት እንቅስቃሴ በማድረግ ጭንቀትን መቀነስ ይቻላል። እንቅልፍ በደንብ በመተኛት የእንቅልፍ ማነስ ችግር የሚያጋጥመን ከሆነ በቂ የሆነ እንቅልፍ በመተኛት መቀነስ ይቻላል። ሌላው ደግሞ ዘና ማለትን በማዳበር መቀነስ ይቻላል ማለት ነው። ግንኙነት በፊት ደግሞ የተወሰነ ከዮሴፍ አጋራችን ጋር ለዮሴፍ ነገሮችን በማውራት እንዲሁም በመነካካት የተወሰነ ጭንቀታችን እንዲረሳ የማድረግ ስራ መስራት አለብን ማለት ነው። ጭንቀት ነፃ ከሆነ በቂ እና አስፈላጊውን ግንኙነት ማድረግ እንችላለን ማለት ነው። ሁለተኛ የሚሆነው ምንድነው? በቅድመ ዮሴፍ እንቅስቃሴ ላይ ማተኮር ማለት ነው። ቅድመ ዮሴፍ ማለት ዮሴፍ ከመፈጸማችን በፊት ምን ምን ሳይኮሎጂካል ሬዲነስ ማድረግ አለብን፣ ምን ምን ተግባሮችን መፈጸም አለብን የሚለውን ማተኮር ያስፈልጋል። እንግዲህ የመጀመሪያ ማድረግ እችላለሁ፣ ዛሬ የምፈልገውን ነገር መፈጸም እችላለሁ የሚል ድፍረት ያስፈልጋል። ድፍረት ካለን ደግሞ ጭንቀትን ወይም ፍርሃትን ማስወገድ እንችላለን ማለት ነው። እንደማድረግ እንደምንችል ድፍረቱ ኑሮን መጀመር አለብን። ሌላው የአኗኗር ዘይቤያችን መለወጥ አለብን። ያው ዘና ማለት በደንብ እንቅልፍ መተኛት፣ ስፖርት መስራት፣ የተመጣጠኑ ምግቦች መብላት ያስፈልጋል ማለት ነው። ከዛም በመቀጠል ግለ ዮሴፍ ምናልባት ወይም ደግሞ ራስን በራስ ማርካት የምንለውን ነገር የሚፈጽም ከሆነ አንዱ የመቆም ችግርን ከሚያመጡት ወይም ደግሞ ተሎ የመርከስ ችግርን ከሚያመጡት አንዱ ግለ ዮሴፍ መፈጸም ነው። እንደዚህ አይነት ነገሮችን ማስወገድ ያስፈልጋል ማለት ነው። ሶስተኛው አዲስ ነገርን መሞከር ነው። እንግዲህ በብዙ ጊዜ በትዳር አጋራችን በምንቆይበት ጊዜ የምናደርገው ግንኙነት ሁኔታ እየተለመደ ይመጣል። ለግንኙነታችን ለዮሴፋችን ትኩረት መስጠት ያስፈልጋል። መነሳሳትን መፍጠር ያስፈልጋል። ስሜታዊነትና ደስታ እንዲፈጥር አዳዲስ ሜቶዶችን፣ ፖዚሽኖችን፣ ሁኔታዎችን በሙሉ እንደ አዲስ መቀየርና አንዳንድ ጊዜ ለየት ማድረግ ያስፈልጋል ማለት ነው። ከወትሮ ለየት ማድረግ በጣም አስፈላጊ ነው ማለት ነው። ስለ ዮሴፍ ማውራት እንዲህ አይነት ነገሮች ያስፈልጋል ማለት ነው። ሌላው አራተኛው የሚሆነው የማስገባትና የማስወጣት ዘዴን መጠቀም ማለት ነው። ይሄ ማለት ምንድን ነው? ዮሴፍ እየፈጸምን ባለንበት ሰዓት ስሜታችን በሚመጣበት ወይም ደግሞ የእርካታ ደረጃ በምንደርስበት ጊዜ የወንድየውን የዘር ብልት ማውጣት ያስፈልጋል ከሴቷ። ስለዚህ ከመፍሰሱ በፊት እናወጣለን፣ ከዛም ውጭ ላይ እናቆየውና ስሜታችን ዝቅ ሲል እንደገና ግንኙነታችን መቀጠል እንችላለን ማለት ነው። እንግዲህ ጥቅሙ ምንድን ነው? የእርካታ ሰዓት በሚደርስበት ጊዜ በምናወጣበት ጊዜ የእርካታ ስሜታችን እየቀነሰ ይመጣና እንደገና የቆየንበትን ያህል እንደገና እንደ አዲስ የማቆየት ልምዳችን እያዳበረ ይመጣል። ለተወሰነ ጊዜ እንደዚህ እያደረግን ከሄድን በኋላ ልምዳችን እያዳበረ ተሎ የመርከስ ችግሩ እየቀነሰ ይመጣል ማለት ነው። ግን እዚህ ጋር መጠንቀቅ ያለብን ወደ ውጭ አውጥተን በምናቆይበት ጊዜ የሴቷን ስሜት ላለመጉዳት ጥንቃቄ ማድረግ አለብን። ከእሷ ጋር መናበቡ አስፈላጊ ነው ማለት ነው። የእሷ ስሜት እንዳይቀንስ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው ሜተድ እንግዲህ ማጨስ፣ የሚያጨስ ከሆነ ማጨስን ማቆም ነው። ማጨስ ማይጎዳው ነገር የለም እና በዋናነት የመቆም ችግር የሚያመጣው የተሎ የመርከስ ችግር የሚያመጣው አንዱ ማጨስ ስለሆነ የምናጨስ ከሆነ ማጨስን ማቆም ያስፈልጋል ማለት ነው። ስድስተኛ የሚሆነው እንግዲህ ነፃ ግንኙነት ማድረግ ነው። በነፃነት መነጋገር ያስፈልጋል።
በዘወይ ፍቅር አጋር ጊዜ ይሻላል እንጂ ብዙ ጊዜ ትዳር ላይ ቦንድ የሆነ ሴትዮ በግንኙነት ጉዳይ ላይ የማውራት ባላችን በጣም ይቀንሰ ነውና በቃ ልጅቱ ቢመቻትም ባይመቻትም ግንኙነቱ ለቁም ከሆነም ደላ ጓደኝ ለሴት ጓደኞቿ ታወራለች እንጂ ብዙ ጊዜ ከወንድ አጋሯ ጋር ወይም ትዳር አጋሯ ጋር የማውራት በግልጸኝነት የማውራት ባህሪያችን ይቀንሳልና ያችን ባለመነጋገራችን ምክንያት እስከ ትዳር መፍረስ ድረስ ይደርሳል ማለት ነው። በግልጽ መነጋገር ያስፈልጋል ማለት ነው። ለምሳሌ ችግር ካለበት ጭንቀቱን ለመቀነስ የበታች ስሜት ወይም የጥፋተኝነት ስሜቱን ለመቀነስ የቷ እሱን የማበረታታት ባህሪ መኖር አለበት። ወንድየው ደግሞ በግልጽ እሷ የሚመቻት መጠየቅና በሚመቻት ሁኔታ ማድረግ ያስፈልጋል ማለት ነው። አንዷ ሴት ከሌላኛው ሴት በተለያየ በወሲብ ዝግጅነትና እርካታ ላይ ልዩነት ስለሚኖር በደንብ መነጋገር አስፈላጊ ነው ማለት ነው። ስለዚህ አንዱ ትኩረት ሊሰጠው የሚገባው ነው ማለት ነው። ሌላው እንግዲህ ካልጋ ውጭ ያሉ የግንኙነት ችግሮችን መፍታት ያስፈልጋል። ለምሳሌ ብዙ ጊዜ ቀን ላይ የምናደርገው መነታረክ፣ መጨቃጨቅ፣ መሰዳደብ በወሲብ ላይ ግንኙነት ችግር እንዳያመጣና ፍቅርን እንዳይቀንስ ወደ አልጋ ከመሄዳችን በፊት ያን ነገር ሶልቭ አድርጎ መሄዱ አስፈላጊ ነው ማለት ነው። ከዚህም በተጨማሪ ከወሲብ አጋር ወይም ከሴቷ ምክርን ማግኘት ያስፈልጋል ማለት ነው። ቅድም እንዳልነው ሴቷ ብዙ ጊዜ ሴቶቹ ይለያያሉ። አንዳንድ ሴቶች የሚፈልጉት ነገር ከተሟላላቸው ተሉ የሚረኩ ሴቶች አሉ። አንዳንዶቹ ደግሞ ይዘገዩ አሉና የእነሱን ፍላጎት ማግኘት ያስፈልጋል ማለት ነው። ለምሳሌ የመጀመሪያውን ግንኙነት በምናደርግበት ጊዜ ነርቭ ኢንዲንጎች የወንድዮ ብልት ላይ ያሉ ነርቮች በጣም ሰንሰትታይዝ ሊሆኑና ተሎ የመርካት ባህሪ ይኖራልና ሁለተኛው ሶስተኛው ላይ የመቆየት ባህሪ ይኖራል። ብዙ ጊዜ አንድ ጊዜ ብቻ አድርጎ መተውን ማቆም አለብን። በተለይ በትዳር አጋር ላይ ማለት ነው። ሁለት ሶስት ጊዜ በሚያልበት ጊዜ የመቆየት እድል ይኖራል ማለት ነው። ምክርን በተለያየ አጋጣሚ ከሴቷ መውሰድ አስፈላጊ ነው። ስር የሰደዱ የጤና እክሎች ካሉ እነዛን መቆጣጠር ወይም ማከም ያስፈልጋል። እንግዲህ ምናልባት የመቆም ችግርን ወይም ደግሞ ተሎ የመርካት ችግርን የሚያመጡ በሽታዎች ሊኖሩ ይችላሉ፣ እንደ ስኳር በሽታ፣ ልብ በሽታ። እነዚህን የቆዩ ስር የሰደዱ በሽታዎችን ተሎ ማከም ያስፈልጋል ማለት ነው። እነዛ በሽታዎች ሲታከሙ ተሎ የመቆም ችግሩ ሊቆም ይችላል ማለት ነው። እና እንዲሁም ለእነዚህ በሽታዎች የሚወሰዱ መድኃኒቶች ችግር የሚፈጥሩ ከሆነ እነዛ መድኃኒቶች እንድናቆም ወይም እንዲቀየር ሊደረግ ይችላል ማለት ነው። እነዚህን ማስወገድ ያስፈልጋል። ሌላው የአኗኗር ለውጥ ማድረግ ነው። ህይወታችን እንግዲህ ጤነኛማ ጠንካራና የግንኙነት ብቃታችን ለመጨመር ስፖርት መስራት፣ በየቀኑ እንቅስቃሴ ማድረግ፣ የአመጋገብ ሁኔታችን መቀየር፣ ለምሳሌ ጥሩ የተመጣጠነ ምግቦችን በየቀኑ መመገብ፣ አንዳንድ ፖርን ወይም ደግሞ የግንኙነት ህልሞች ካሉ የሚያይ ከሆነ ሰውየው በጭንቅላታችን ላይ ለውጥ ስለሚያመጣ ነርቮች ላይ የኬሚካል ለውጥ ስለሚያመጣ እነዚህ ፊልሞች ማስወገድ ያስፈልጋል። ስለዚህ እነዚህ አይነት ነገሮች አስፈላጊ ነው ለውጥ ማድረግ ማለት ነው። ሌላው በግንኙነት በምናደርግበት ጊዜ አንዳንድ ጊዜ ለምሳሌ ወይኔ ተሎ ምናምን ብለን ወደ ግንኙነቱ ላይ ትኩረት መሰጥ ከሆነ ተሎ የመርካት ባህሪ ስለሚኖር ለተወሰነ ጊዜ ሀሳባችን ወይም ደግሞ ወደ ሌላ ነገር መመሰጥ፣ ሌላ ነገር ማሰብ ግንኙነት እያደረግን ለተወሰነ ቀን ማለት ነው። እንደዛ ካረግነ ስሜታችን ላይ ትኩረት ስለማናደርግ የመቆየት ባህሪ ይኖራል። እያዳበር ነው እየጠነከርን እንመጣለን ማለት ነው። ከዚህም በተጨማሪ የሚቀቡ መድኃኒቶች ሊኖሩ ይችላሉ። በተለይ ተሎ መርካትን ለማስወገድ ፕሪማቹር ኢጃኩሌሽን ዊፕ የሚባሉ አሉ። እነዚህ የሚቀቡ መድኃኒቶች ናቸው። ሌላው ክሬሞች አሉ የሚቀቡ የወንድየውን የብልቱን አካባቢ ከ15-20 ደቂቃ በፊት ቀደም ብለን እንቀባዋለን ማለት ነው። በዛን ታይም ላይ ስሜትንና ነርቮቹ እዛ አካባቢ ለስሜት የሚያጋልጡ ነርቮችን ደምፕ ወይም ደግሞ ስለሚያደነዝዝልን ለረጅም ጊዜ መቆየት እንችላለን ማለት ነው። ከዛ እንደሚረጩም አሉ ሊዶኬን ስፕሬ የሚባሉ እነዚህም ተመሳሳይ ስራ ነው ያላቸው። ስሜታችንን ግላንስ ፒነስ የምንለው ጫፉ አካባቢ ነው በጣም ስሜት ያለ፣ እዛ አካባቢ ተሎ ወደ ስሜት ወደ መርካት አካባቢ እንዳልመጣ ነርቮችን የማደንዘዝ ባህሪ ይኖራል ማለት ነው። እነዚህ የሚቀቡ መድኃኒቶችን መጠቀም ይቻላል። እዚያው የሆነ ስሜትን የመቀነስ ፍላጎትን የመቀነስ የጎንዮሽ ጉዳት ይኖራቸዋል፣ ግን ያው ከፈለግ ነው ያን መጠቀም እንችላለን። ሌላው ኮንዶም ነው። ለተወሰነ ጊዜ እንግዲህ የትዳር አጋራችንን ስለማስደሰት ኮንዶም፣ አንደኛ ኮንዶም የወሊድ መቋጠሪያም ነው። ሁለተኛ ኮንዶም ብንጠቀም ሰውየው የስሜት ሁኔታው ስለሚቀንስ በኮንዶም ምክንያት ለተወሰነ ጊዜ እንዲቆይ ሊረዳው ይችላል ማለት ነው፣ ኮንዶም ቢጠቀም። ስለዚህ ይሄን መጠቀም ይችላል። ሌላው አዩርቬዲክ ሀርባል ሚዲስን፣ ቻይነስ ሀርባል ሚዲስ የሚባሉ መድኃኒቶች አሉ። እነዚህ መድኃኒቶችም የመቆም ችግርን ለማስወገድና ተሎ የመርካት ችግርን ለማስወገድ የምንጠቀምባቸው መድኃኒቶች ናቸው ማለት ነው። ከዚህም በመቀጠል ዚንክ ሰፕልመንት የሚባል አለ። ዚንክ ሰፕልመንት የምንለው እንግዲህ ዚንክ የተለያየ ጥናቶች እንደሚገልጹት ከሆነ በዚንክ እጥረትና የመቆም ችግር ወይም ደግሞ ተሎ የመርካት ችግር ግንኙነት እንዳለ ነው የተለያየ ጥናቶች የሚያሳዩት።
ስለዚህ ዚንክ ጥረት ያለበት ሰው የመቆም ችግር ወይም ደግሞ ቶሎ የመርካት ችግር ያጋጥመዋል ማለት ነው። ስለዚህ ምን ያስፈልጋል? የመቆም ወይም የስንፈተ ወሲብ ችግር ያለበት ሰው በየቀኑ 11 ሚሊ ግራም ዚንክ መውሰድ አለበት ማለት ነው በየቀኑ። ይሄ ያለውን አንደኛ እንግዲህ ዚንክ አጠቃላይ የህዋስ እድገት በሽታን የመከላከል አቅማችን የሚጨምር ነው። እዚህም በተጨማሪ የቴስቶስትሮንን ሆርሞን መጠን በሰውነታችን ውስጥ በመጨመር የወሲብ ችግርን ወይም የስንፈተ ወሲብን ችግር የመቅረፍ ባህሪ አለው፣ ወይም ደግሞ የሴክስ ስሜታችን ፍላጎት ስለ ሴክስ ያለን ፍላጎት እንዲጨምር የማድረግ ባህሪ አለው ማለት ነው። ስለዚህ ዚንክ በጣም አስፈላጊ ነው ማለት ነው። ከዚህም በተጨማሪ እንግዲህ ሌላ ቴክኒክ ተብሎ የሚታሰበው ፖዝ ስኩዊዝ ቴክኒክ የሚባለው ነው። ፖዝ ስኩዊዝ ቴክኒክ ማለት ደግሞ ማቆምና ለተወሰነ ጊዜ ግንኙነት ብልታችን ጨቆና አድርጎ በመያዝ መቆየት ዘንድ ስሜታችን ሲሄድ እንደገና ግንኙነት ማስጀመር ማለት ነው። ይሄ ምንድነው? ወሲብ እየተፈጸመ ባለበት ጊዜ ሰውየው ከፍተኛ ስሜት ወይም ደግሞ ለመርካት ሲዘጋ አካባቢ ሲደርስ ያቆመዋል ወይም ያስወጣዋል ማለት ነው። ከዛ በኋላ ብልቱን በሁለት በጣቱና በአውራ ጣቱ ጭቁና አድርጎ መያዝ ማለት ነው። የስሜቱ እየቀነሰ ሲመጣ እንደገና ግንኙነቱን ያስቀጥለዋል ማለት ነው። እንዲህ ያረገ መቆየት እስከሚፈልገው ታይም ድረስ መቆየት ይችላል ማለት ነው። የሚይዝበት ቦታ እንግዲህ ፒነስ ወይም የብልት አካል ብሎ የሚጠራው ሄድ አለው፣ መጨረሻ ያለው ጫፉ እና ቦዲ የምንለው መሀሉ አለ። በሁለቱ መካከል ጎድጎድ ያለ ቦታ አለ። ያን ፓርት ጭቁና አድርጎ መያዝ ማለት ነው። ዘን ስሜቱ ብርድ ሲል እንደገና ማስጀመር ማለት ነው። ይህን ከእሷ ጋር መናበብ ትዳር አጋሩ ጋር መናበብ ያስፈልጋል ማለት ነው። ሌላው እዚህም ተጨማሪ ስቶፕ ስታርት ቴክኒክ የሚባለው ነው። ይህም ከቅድሙ ማስወጣት ማስገባት ጋር የሚመሳሰል ነው። ስሜታችን አካባቢ ስንደርስ አስወጡቶ ቆይቶ ትንሽ ቆይቶ እንደገና ማስጀመር እንደማለት ነው። ከዛ ሌላው ዋነኛው ፐልቪክ ፍሎር ኤክሰርሳይዝ የምንለው ነው። ፐልቪክ ፍሎር ኤክሰርሳይዝ የምንለው አጠቃላይ የዚህ ሽንት እንድንሸና ወይም ደግሞ ግንኙነት በምናደርግበት ጊዜ መቆም የሚቋጠሩት መስሎች ናቸው። በብልት አካባቢ ያሉ መስሎች ማለት ነው። እነዚህ መስሎች እንዲጠነክሩ ማድረግ ማለት ነው። እነዚህ መስሎች ያዝ ለቀቅ በማድረግና በማኮማተና በማላላት ጥንካሬያቸው መጨመር ይቻላል። ለምሳሌ ያዝ ለማድረግ 3 ሰከንድ መቆየት፣ ለቀቅ በማድረግ 3 ሰከንድ በመቆየት፣ ከዛ ይሄን 10 ጊዜ ማድረግ፣ ይሄን ደግሞ ለቀን 3 ጊዜ ማድረግ ማለት ነው። 10 ጊዜ በቀን 3 ጊዜ ይሄን ማድረግ ማለት ነው። ላይክ ለምሳሌ ወንዶች ሽንት ሲሸኑ ሽንታቸውን ቀጥ ያደርጋሉ ይለቃሉ፣ ቀጥ ያደርጋሉ ይለቃሉ። በዚህን ታይም ላይ ስሜታቸውን መቋጠር ይለማመዳሉ። በዛ ላይ ደግሞ መስላቸውም እየጠነከረ ጡንቻቸው እየጠነከረ ይመጣል ማለት ነው። እና ይሄ አጠቃላይ ፐልቪክ ፍሎር ኤክሰርሳይዝ የራሱ የሆነ ስቴፕ አለው። ጤና ባለሙያዎችን በማማከር ስቴፖችን ማግኘት ይቻላል ማለት ነው። እዛም በመቀጠል እንግዲህ ማስተርቬሽን ነው። እንግዲህ ማስተርቬሽን ወይም ራስን በራስ ማርካት የምንለው ብዙ ጊዜ ይሄን ችግር የሚያመጣው ነው። የመቆም ችግርን ወይም ቶሎ የመርካት ችግር የሚያመጣ ነው። ግን አንዳንድ ጊዜ ለተወሰነ ጊዜ አጋራችን ለማስደሰት ሲባል 2 ሰዓት አካባቢ ወይም ከአንድ ሰዓት ቀደም ብለን እናከናውናለን ማለት ነው። ስለዚህ ምን ይሆናል? ስሜታችንን ቀንሰዋለን ማለት ነው። ስሜቶቹ ስለሚቀንስ በዛ በኋላ ግንኙነት በሚያደርግበት ጊዜ ግንኙነቱ መፈጸም ይችላል፣ ለረጅም ጊዜ መቆየት ይችላል ማለት ነው። ይህን እያደረገ ለተወሰነ ጊዜ ቢቆይ ከግንኙነት አጋሩ ጋር የሚቆየውን ጊዜ ማሻሻል ይችላል ማለት ነው። ሌላው ለተወሰነ ጊዜ ማቆየት ነው። ለተወሰነ ጊዜ ጋፕ መስጠት፣ ለሳምንት ለምናምን ግንኙነትን ጋፕ ማድረግ ነው። ጋፕ በመጠቀም የተወሰነ ማስተካከል ይችላል ማለት ነው። ይሄም ሌላኛው መንገድ ነው። እዚህ በመቀጠል በተለይ የመቆም ችግርን ኢሬክታይል ዲስፋንክሽን የሚባለውን ሁለት አይነት ነው። አንዳንድ ጊዜ ያደገ ወይም ለብዙ ጊዜ የቆየ ሆኖ ጭራሹን መቆም የማይችል ከሆነ ቶሎ ወደ ሕክምና መሄድ ያስፈልጋል ማለት ነው። ቀለል ያለና የሚቆም ግን ችግር ከሆነ ግን አሁን ባልናቸው ሜቶዶች ማስተካከል ይቻላል ማለት ነው። ግን እንደ አጠቃላይ የመቆም ችግርም ሆነ ቶሎ የመርካት ችግር ይህን ሁሉ ተግባር አድርገን መፍትሄ የሌለው ከሆነና በጣም የተጋነነ ችግር ካለ ግን በሙያው ላይ ያሉ የጤና ባለሙያዎችን ወይም ሐኪሞችን ማናገር በጣም አስፈላጊ ነው ማለት ነው። ስለዚህ እነሱን ካናገርን በኋላ እንግዲህ ሁለት ነገር ነው የሚደረገው። አንደኛው ሶርሱ ምንድን ነው? ይሄን ችግር የመቆም ችግር ያመጣው ምክንያት ወይም ስንፈተ ወሲብን ያመጣው ችግር ምንድን ነው የሚለውን ችግሩን ይለያሉ። ከጎን ለጎን በሽታ ካለ፣ ሌላ የቆየ በሽታ ካለ ያን እንዲታከም ያደርጋሉ። ፕላስ መድኃኒት ያዛሉ ማለት ነው። ለዛ በሽታ የሚታዙ መድኃኒቶች አሉ፣ እነዛም መድኃኒቶች ያዛሉ ማለት ነው። ሁለተኛው ምናልባት ሌላ በሽታ ኑሮብን ለዛ ለምሳሌ እንደ ጭንቀት እንደ አንዛይቲ አይነት በሽታ ኑሮብን ለዛ የሚወሰዱ መድኃኒቶች ሊኖሩ ይችላሉ። እነዛ መድኃኒቶቹ ግን ለመቆም ችግር ወይም ለቶሎ የመርካት ችግር የሚያመጡ ሳይድ ኢፌክታቸው ይህን ችግር የሚያመጡ ሊሆኑ ይችላሉ። እነዛ መድኃኒት እንዲቀየር ወይም እንዲቆሙ ሊያደርጉ ይችላሉ። እና አጠቃላይ እንደዚህ አይነት መፍትሄ ለማግኘት ወደ ሕክምና ጎራ ማለቱ ጥሩ ሂደት ነው ማለት ነው።
እንግዲህ ውድ አድማጮቻችን አጠቃላይ በግንኙነት ጥንካሬ ዙሪያ ላይና በመቆም ችግር እንዲሁም በስንፈተ ወሲብ ወይም ቴሌመርካት ችግር ዙሪያ ያደረግነው ቆይታ ይሄን ይመስላል። ውድ አድማጮቻችን የመረጃ ለት ላይ የሰው ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ በማድረግ የዚህ ቻናል አባል ይሁኑ። ውድ አድማጮቻችን እንግዲህ ሼር በማድረግ ለተለያየ ግሩፕ የተለያየ ሰው ተደራሽ እንዲሆንና እንዲህ አይነት ችግር ያለበት ሰው አትሊስት አማራጮች እንዲወስድ ይረዳል ማለት ነው። በእውነቱ ስላዳመጣችሁን እናመሰግናለን። በሌላ የጤና መረጃ እስክንገናኝ ደህና ሁኑልን፣ በሰላም ቆዩልን።